ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት አላችሁ እንደምሰነበታችሁ አዲስ ቻናሌን የተቀላቀላችሁ እንኳን በሰላም መጣችሁ ከዚህ በፊት ደግሞ አብራችሁኝ የነበራችሁትን ከልብ አመሰግናለሁ አሁንም አብሮነታችሁ ይቀጥል ዛሬ እንደዚህ እንደምታዩት የሚያምር ቆንጆ የጾም የብርቱካን ኬክ እንጋገራለን በጣም ቆንጆ ነው ለጾም አማራጭ ይሆናል ለቡና ቁርስ ለቁርስ ለፈለጋችሁት ነገር ይሆናልና በጣም ቀላል ስለሆነ እሱን እንድንሰራ ነው የመጣሁት አብራችሁኝ እንድትቆዩ ጋብዛለሁ እዚህ ጋር የምንጠቀምባቸውን ግብአቶች አዘጋጅቻለሁ ሁለት የብርቱካን ጭማቂ እንዲሁም ደግሞ ሁለት የብርቱካን ፍቅፋቂውን ግማሽ ካፕ ዘይት 3/4 ስኳር አንድ ከግማሽ ካፕ ዱቄት እንዲሁም ደግሞ አንድ ማንኪያ ቤኪንግ ፓውደር አንድ ማንኪያ ቫኒላ ኤክስትራክት እንጨምራለን አሁን የጨማመርኩት መጀመሪያ ዘይቱን ጨመርኩኝ ከዛ ስኳር አረኩኝ አሁን ደግሞ የምታዩት የብርቱካን ፍቅፋቂያችንን እንጨምራለን ከዛ ቫኒላ ኤክስትራክቱን እንጨምራለን እነዚህን ፈሳሾቹን አንድ ላይ ካገናኘን በኋላ ሚክስ እናረጋቸዋለን ከዛ ዱቄቱንና ቤኪንግ ፓውደሩን ደግሞ አንድ ላይ ለብቻው ሚክስ አድርገን ቀላቅለን መምታት ነው ማለት ነው እንመታለን የምንፈልገውን አይነት ቴክስቸር ሲኖረው ሊጣችን ወደ መጋገሪያችን እንገለብጣለን በጣም ቀላል ነው ያው እዚህ ጋር የብርቱካን ጭማቂን ጨምሬያለሁ እናንተ መጠናችሁን እንደራሳችሁ እንደፍላጎታችሁ ማድረግ ትችላላችሁ መጨመርም መቀነስም ይቻላል ከዛ እዚህ ጋር ደግሞ ዱቄቱንና ቤኪንግ ፓውደሩን አንድ ላይ ከአገናኘሁት በኋላ ወደ አዘጋጀነው ውህድ ውስጥ እየጨመርን ቀስ እያለን እናገናኛለን ከፈለጋችሁ በፈለጋችሁት ነገር መምታት ትችላላችሁ ያው እኔ ያዘጋጀሁት የሁለት ብርቱካን ጭማቂው ላዘጋጀው ዱቄት ስላልበቀኝ ጨምሬያለሁኝ እናንተም ያው እንደ ያያችሁ መጨመርም መቀነስም ይቻላል ማለት ነው እኔ እንደዚህ ላዋህደውና ሊጡን መትቼው መለሳለሁ አብራችሁኝ ቆዩ እዚህ ጋር እንደምታዩት እንግዲህ የኬክ ሊጣችን ዝግጁ ነው ማለት ነው ስለዚህ እኔ እንደዚህ አድርጌ በዚህ በመፈልገው ቴክስቸር አይነት አድርጌዋለሁ በጣም ወፍራምም ቀጭንም አይደለም መካከለኛ ነው ያደረኩት አሁን መጋገሪያዬን አዘጋጅቻለሁ መጋገሪያዬ ላይ ወረቀት አድርግና ከዛ ወደ ኦቭን ያስገባለሁ ማለት ነው ቀድሞ በበራ ኦቭን ውስጥ በ180 ዲግሪ ላይ አንድ ሰዓት የሚሆን አቆይቻለሁ እኔ እናንተ ግን እንደ ኦቭናችሁ ሙቀት ሊወሰን ስለሚችል ኦቭናችሁ ሙቀት አይታችሁ ሰዓቱን በራሳችሁ መወሰን ትችላላችሁ ማለት ነው መብሰል አለመብሰሉ በስቲኪኒ እንጨት ቼክ ያደረጋችሁ ሲበስል ማውጣት አሁን እንግዲህ እዚህ ጋር እንደነገርኳችሁ ከአንድ ሰዓት በኋላ እንደዚህ እንደምታዩት ቆንጆ የሚያምር ኬክ ሆኖ ኬካችን ዝግጁ ነው ማለት ነው በጣም ቆንጆ ነው ያው እዚህ ጋር መብራቱ ከለሩን ቀይሮታል ግን በጣም የሚያምር ቆንጆ ከለር ነው ያለውና በጣም የሚያምር ቆንጆ ኬክ ይጋገር ነው ለቡና ቁርስ ለቁርስ ለፈለጋችሁት ነገር የሚሆን በጣም ቀላል የኬክ አሰራር ነው እዚህ ጋር የፓውደር ስኳር ነው ያደረኩበት አለማድረግም ትችላላችሁ እንግዲህ ለዛሬ ነበረኝ ስራ ይሄንን ይመስላል እንደወደዳችሁ ተስፋ አደርጋለሁ ከወደዳችሁት ላይክ ሼር ኮሜንት ማድረግ እንዳትረሱ አዲስ ከሆናችሁ ደግሞ ሰብስክራይብ ያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ በሌላ አዲስ ስራ እስከምንገናኝ ድረስ ሰላም ሁኑ ባይ